ሰላም እንዴት ናችሁ? ዛሬ ስለ እድሜ ማካበት ትንሽ አወራችኋለሁ። እድሜ ማካበት እድሜያችን እየገፋ መምጣትን ስናስብ ብዙዎቻችን ጭንቀት ወይ ስጋት ይገባናል። እኔ ደግሞ ልደቴ ሲደርስ ወይ አዲስ አመትን ስቀበል በጣም ደስ ይለኛልና ብዙ ጊዜ ጓደኞቼ ለምንድን ነው እያሉ ይጠይቁኛል። እና እዛ ላይ ያለኝን ሀሳብ ትንሽ ላካፍላችሁ ስለፈለግኩ ነው። እድሜ ማካበት እድሜያችን እየገፋ መምጣት በማህበረሰብ በጣም መልካም ነገር እንደሆነ የሚታሰብበት ጊዜ ነበር። አሁን ባለንበት ዘመን ግን ሰው ለምሳሌ 20ዎቹን ጨረሰ ሲባል ወይ ደግሞ 30ዎቹን ጨረሰ 40ዎቹን ጨረሰ ሲባል የሚያሳዝን ክስተትና እንደው በቃ ሊያስጨንቀን የሚገባ ነገር እንደሆነ ብዙ ጊዜ ፔንት ይደረጋል። ነገር ግን እድሜያችን መጨመሩን ሴሌብሬት ልናደርግበት የሚገባበት ደስተኛ ልንሆንም የሚገባው ብዙ ምክንያቶች አሉን። አንደኛው ሰዎች ላይ በጣም ጫና የሚፈጥረው ነገር የሚመስለኝ ምንድን ነው፣ ከአመት አመት አዲስ አመትን ሲያስቡ ልደታቸውን ሲያስቡ በዚህ አመት ውስጥ ምን አደረኩ ምን ፈጸምኩ እነዚህ ያቀድኳቸው ነገሮች ሁሉ አረኩ አላረኩ የሚለው ስጋት ይመስለኛል። ህይወታችን የምናስብበት መንገድ የምንለካበት ሚዛን በጣም ውጤት ተኮር የሆነ ቼክ የምናደርጋቸውን ቦክሶች ብቻ ከማሰብ የመነጨ ነው። ግን በህይወት ውስጥ ዋና ቫልዩ የምናደርጋቸው ነገሮች የእውነት እነዛ ናቸው ወይ ብለን ስናስብ፣ በሌላ በኩል ደግሞ በአመት ውስጥ ለምሳሌ ያገኘናቸውን አዲስ ሰዎች ልንወዳቸው እድል ያገኘናቸውን ሰዎች ብናስብ በጣም ብዙ የምናመሰግንበት እግዚአብሔር የምናመሰግንበት እና ደስተኛ የምንሆንበት ብዙ ምክንያት እናገኛለን። ሁለተኛው ምክንያት ደግሞ ደስተኛ ልንሆን የሚገባን ያገኘነው ዘላለማዊ ህይወት ምን የሚመስል ነው ብለን ስናስብ ነው። ብዙ ጊዜ ህይወትን እንዴት እናስበዋለን? ልክ አዲስ ህፃን ልጅ ሲወለድ እንደ ሙሉ ጠርሙስ ሆኖ በቃ እያለቀ እያለቀ መጥቶ ወደ ሞት ይሄዳል። ነገር ግን ያገኘነው ዘላለማዊ ህይወት እየሞላ እየተረፈረፈ የሚሄድ ነው። ኢየሱስ ሲናገር ምን ይላል? ህይወት እንዲሆንላችሁ እንዲበዛላችሁም መጥቻለሁ። ስለዚህ እያንዳንዱ ቀን ባለፈ ቁጥር እድሜ እየጨመርን ስንመጣ እግዚአብሔርን የበለጠ የምናቀበት ሞትም ቢሆን መሸጋገሪያ ድልድይ እንጂ የመጨረሻ ነገር እንዳልሆነ ስናስብ እድሜያችን መጨመሩ የበለጠ ሊያስደስተን ወደ እግዚአብሔር አንድ እየተጠጋን የመጣንበት ቀን መሆኑን እያስታወሰ በጣም ደስ ሊለን ይገባል። ስለዚህ ዛሬም ለሁላችሁ ማስታወሳችሁ ምንድን ነው? እድሜያችን መጨመሩ እድሜ ማካበታችን እግዚአብሔርን የምናመሰግንበት ያደረገልን ብዙ ነገር እያሰብን እሱን የምናመሰግንበት እንጂ ይህን ሰራው ይህን አልፈጸምኩ እያልን ራሳችን ላይ ያልተገባ ጫና እንዳናሳድር ላሳስባችሁ ነው። እግዚአብሔር ይባርካችሁ።